ሰላም ሰላም የተከበራችሁ የሙዳይ ቲቪ ተከታታዮች እንዴት ናችሁ? ሰላም ነው አለን፣ እግዚአብሔር ይመስገን። በዛሬው ቪዲዮአችን ደግሞ ስለ ጭንቀት እናወራለን። እንግዲህ ከሰማይ በታች ወይም በዚህ ምድር ላይ የሰው ልጅ ሆኖ እንግዲህ የማይጨነቅ የለም። ግን ትልቁ ነገር ምንድነው? ጭንቀታችንን በልክ ማረግና የምንጨነቀውን ጭንቀት ደግሞ ለስራና ለተለያዩ ለሞቲቬሽን ወይም ደግሞ ለመነሳሳት ብንጠቀምበት ከሚል አንጻር እንግዲህ ጭንቀትን እንዴት ማስወገድ እንችላለን የሚሉ አንዳንድ ሀሳቦች አጠር አድርጌ ወደ እናንተ አድርሳችኋለሁ። እንግዲህ ጭንቀትን የሚያቃልለው ፈጣሪ ነው። እንደ እኔ እምነት ከሆነ እኔም እንደ ማንኛውም ሰው እጨነቃለሁ። ነገር ግን ለሰዎችም ደግሞ ስመክር ወይም ከሰዎች ጋር ሳወራ ትልቁ ጭንቀትን ማቃለያ መንገድ ጸሎት ነው ብዬ አስባለሁ። ብንጸልይ ወደ ፈጣሪ ያለንን ችግር ብንናገር ጥሩ የሚሆን መጥፎ እንግዲህ የሚገባን ከሆነ ይሰጠናል፣ የማይገባን ከሆነ ደግሞ ጭንቀታችንን ያቃልልናል። እና እንደ ግለሰብ ብትጠይቁኝ መጸለይ ወደ ፈጣሪ መንገድ ጥሩ ነው ብዬ አስባለሁ። እንደ ቀላል ነገር እናየዋለን። ቃል በቀደም ብለን በሰራነው ቪዲዮ ላይ እንደተመለከትነው ትልቅ ዋጋ አለው። ሰው ልጅ የተናገረውን ነው እንግዲህ የሚደርስበት የሚባለው ነገር እውነት ነው። ስለዚህ ለፈጣሪ ብንነግር ጭንቀታችንን ያቃልልናል። ከዚህ በተጨማሪ በመንፈሳዊ ዓለም በዓለማዊም ነገር እንግዲህ ጭንቀት ማቃለያ መንገዶች አሉ። የመጀመሪያው የጭንቀት ማቃለያ ዘዴ ስፖርት መስራት ነው። በተለይም ደግሞ ሰውነታችን በተጨናነቀ ጊዜ፣ ጥሩ ስሜት ባልተሰማን ጊዜ ወንዶች ፑሻፕ ብንሰራ፣ የ20 ደቂቃ መንገድ ብንጓዝ፣ መስሪያ ቤት ውስጥ ያለን ሰዎች እዛው መስሪያ ቤት ውስጥ እንቅስቃሴ ብናደርግ፣ ቤት ውስጥ ደግሞ ምንሰራ ሰዎች እዛው ቤት ውስጥ እንቅስቃሴ ብናደርግ፣ የተለያዩ ቁጭ ብድግ የመሳሰሉ ስፖርቶቹን ብንሰራ ደም ወደ ጭንቅላታችን ቶሎ ስለሚደርስ፣ ወደ ጭንቅላታችን ደም ደረሰ ማለት ደግሞ ኦክሲጅን ይደርሳል፣ ንጹህ አየር ማለት ነው። የዛኔ የበለጠ ሪፍሬሽ በማድረግ ሰውነታችን ይነቃቃል። ስለዚህ ስፖርት እንቅስቃሴ ማድረግ ጥቅም አለው ብዬ አስባለሁ። ሁለተኛው ማህበራዊ የሆነ ጉድኝት መፍጠር ጥቅም አለው። በተለይም ሲጨንቀን በጣም የሚወደን ወይም የሚያከብረን እኛ የምንወደው የምናከብረው ሰው ጋር ሄደን ጭንቀታችንን ብናጋራውና ብንነግረው የበለጠ መፍትሄ ይሰጠናል፣ ወይም ደግሞ ቢያንስ ቢያንስ ያዳምጠናል። ሀሳባችን ጭንቀታችንን አውጥተን ስንናገር የበለጠ ቅልል ያለ ስሜት ሊሰማን ይችላል። ከቤተሰቦቻችን ጋር ብናወራ፣ ከእናት ከአባቶቻችን ጋር ብናወራ መልካም ነው። ልጆች ያለን ሰዎች ደግሞ ጭንቀት ሲሰማን ከልጆቻችን ጋር ብንጫወት የልጆቹ መልካምነት፣ የልጆቹ ጥሩነት፣ የዋህነት አይምሯችንን አቴንሽናችንን ስለሚስበው ከጭንቀታችን በጊዜያዊነትም ቢሆን ሊያላቅቀን ይችላል። በሶስተኛ ደረጃ ደግሞ አንዳንዴ ከሰዎች ጋር አሁን ቀደም ብዬ የነገርኳችሁን ነገሮችን ማግኘት የማንችል ከሆነ ብንጽፈው፣ የሚያስጨንቀን ነገር ብንጽፈው አንዳንዴ መልካም ነው። ከዚህ በተጨማሪ የሚያስጨንቀን ነገር ደግሞ ሁላ ለሰው መናገር የለብንም። አንዳንዴ ሰዎች ድክመታችንን ባወቁ ቁጥር የበለጠ ራሳችን ለጥቃት እንዳርጋለን። ለሁሉም ሳልሆን ጭንቀታችን መናገር ያለብን፣ አንዳንድ ጭንቀቶቻችንን ደግሞ በራሳችን መወጣት መቻል አለብን። ብንጽፈው፣ ለራሳችን ከራሳችን ጋር ብናወራ የበለጠ መልካም ነው ብዬ አስባለሁ። ሌላው መሳቅ ነው። እንደውም አንዳንድ ሰዎች በጣም ከፍተኛ የሆነ ጭንቀት ውስጥ ሲገቡ ወይም ደግሞ ችግር ሲደርስባቸው ከማልቀስ ይልቅ ይስቃሉ። እና አንዳንዴ ይሄ ነገር ኦድ ሊሆን ይችላል፣ ነገር ግን ጥቅም አለው። መሳቅ፣ ከሰዎች ጋር መጫወት፣ ቀልድ መቀለድ፣ በቀልድ ላይ የተሰሩ ሙቪዎችን፣ ቪዲዮዎችን ማየት፣ እነዚህን የመሳሰሉ ነገሮችን በማድረግ ቀልዶችን በመመልከት ከጊዜያዊ ጭንቀት ውስጥ ልንወጣ እንችላለን። ራስን መጠበቅም በጣም አስፈላጊ ነገር ነው። እንደውም አንዲት ታዋቂ የአሜሪካዊት ዘፋኝ ቢዮንሴ ምንድን ያለችው በጣም ሲጨንቀኝ አለች፣ በጣም በውድ የገዛሁትን ጫማ፣ በውድ የገዛሁትን ልብስ እና የተለያዩ ኮስሞቲኮች አደርጋለሁ። በጣም ውድ የሆኑ ቦታዎች በመሄድ ራሴን አዝናናለሁ በሚጨንቀኝ ጊዜ አለች። እና ምን ለማለት ነው? በሚጨንቀኝ ጊዜ ለራሳችን ጥሩ ጥሩ ነገሮች ማድረግ አለብን። ራሳችንን መጣል ሳይሆን ጥሩ ምግብ መብላት፣ ጥሩ ልብስ መልበስ፣ ከጭንቀት ትንሽ ፎይታ ሊሰጡን የሚችሉ ልክ ሻይ የመሳሰሉ ነገሮችን ብንጠቀም የበለጠ ጥቅም አለው። ከሻይ በተጨማሪ ወተት በነገራችን ላይ የተወጠረውን አይምሯችሁን ያላለዋል። ስለዚህ እነዚህን ማድረግ ጥቅም አለው። ራስን መጠበቅ ትልቁ ነገር ነው። ከዚህ በተጨማሪ ንጹህ አየር መውሰድ አስፈላጊ ነው። ቤት ውስጥ በጣም ወይም ቢሮ ውስጥ ከብዙ ሰዓት የቆየም ከሆነ ወይም ደግሞ ስራ ቦታ ላይ አቧራ ያለበት ፀሐይ ያለበት አካባቢ ከሆነ ወደ ነፋሻማ አካባቢ መሄድና
እዛ አካባቢ ተወሰነ ደቂቃ ማሳለፍ ጥቅም አለው። ከዚህ በተጨማሪ ራስንም ደግሞ ለራስ መንገር ነው ያለበት። ለሰው ብቻ ሳይሆን ለራሳችን ምን ማለት አለብን? ጥሩ ስራ እየሰራው ነው፣ ራሴን በራሴ እያጠነከርኩ ነው ብለን ለራሳችን በራሳችን ላይ እምነት ማሳደር ራሱ ከጭንቀት አንዱ መውጫ መንገድ ነው። ሌላው ከጭንቀታችንን ሊያቀልልን የሚችለው አመስጋኝ መሆን ነው። በእኛ ህይወት ውስጥ ትልቁን ስፍራ የሚይዘው ፈጣሪ ነው። ከዛ በተጨማሪ ደግሞ ጓደኞቻችን አሉ፣ ቤተሰብ፣ ሚስቶቻችን፣ እንዲሁም ልጆቻችን። ከዚህ በተጨማሪ ለእኛ መልካም ያደረጉልን ሰዎች በሙላ ማመስገን ጥቅም አለው። በነገራችን ላይ ስናመሰግን ያመሰገነው ሰው ራሱ ለእኛ ጥሩ ስሜት ይሰማዋል፣ ስለዚህ ደስ ይላል። እና እነዚህ ነገሮች ጥሩ ናቸው። በአብዛኛውን ጊዜ ግን ሰው ጭንቀቱ ሲገባ እንቅልፍ አይወስደውም። በነገራችን ላይ እንቅልፍ እያጣን በሄድን ቁጥር ጭንቀታችን እየጨመረ ነው የሚሄደው። ስለዚህ በቻለው አቅም በጭንቀት ጊዜ ቀጥሎ የምዘረዝራቸውን ጉዳዮች ባናረጋቸው መልካም ነው። እንቅልፍ ሊከለክሉ ይችላሉ፣ ጭንቀታችን ሊያባብሱ ይችላሉ ብዬ የማስባቸው አንደኛ፣ አንዳንድ ሰው ጭራሽ አጭሶ የማያውቅ ሰው ሲጨናነቅ ያጨሳል፣ ይቅማል። ሲቅም ደግሞ በነገራችን ላይ የበለጠ የተጨነቀበትን ነገር ነው በሚመረቅም ጊዜ የሚያባዛበት። ስለዚህ ልክ ምርቃኗ ሲጠፋ ደግሞ ሌላ የበለጠ ጭንቀት ነው የሚጨምርበት። አንዳንድ ሰዎች በጣም እንበላለን ስንጨነቅ፣ ስለዚህ ሆዳችን ሲወጠር ወይም ሰውነታችን ሲጨናነቅ የበለጠ ከአእምሮ ጭንቀት ወደ ሰውነታችን ስለምናስብ ጭንቀታችን እንረሳለን የሚል አለ። በሌላ ጎን ደግሞ አይ መብላት ጭራሽ ያጨናንቃል፣ አትክልቶችና ፍራፍሬዎችን ለመብላት ሌላ ከሚያጨናንቁ ምግቦች ራሳችን ብንቆጥብ መልካም ነው የሚሉ ሰዎች አሉ። ከዚህ በተጨማሪ ከጭንቀት ለመውጣትም ወደ ቁማር ቤት፣ ወደ ፑል ቤት፣ ወደ ከረምቡላ ቤት በመሄድ ቁማር፣ በቤተሰብ ገንዘብ የሚጫወቱ በገንዘባቸው የሚጫወቱ ሰዎች የበለጠ ወደ ጭንቀት ውስጥ ይገባሉ። ከእንደዚህ ነገሮችን መቆጠብ አሪፍ ነው። መስከርም እንደዛው ለጊዜው ጥሩ ስንጠጣ ጀግና ይሆን ይመስለናል። ከዛ በኋላ ግን ስካሩ ሲያልፍ የበለጠ ጭንቀት፣ የጨጓራ በሽተኛ ሆን እንችላለን፣ ቮሚት እናደርግ እንችላለን። ከእነዚህ ጋር የተያያዙ ነገሮች እየተጨመሩ ሲሄዱ ጭንቀታችን እየተባባሰ ሲሄድና ሰው ወዱ አይደለም ራስን ወደ ማጥፋት ውስጥ የሚገባው። ስለዚህ በእነዚህ ነገሮች ራስን በማገዝ ወይም ደግሞ እነዚህ ነገሮችን በመጠቀም አንዳንድ ጭንቀታችንን ልንወጣ እንችላለን። እነዚህ ግን ዘላቂ ማለት ሎንግ ራን የሆነ በዘላቂነት ችግራችን የሚፈቱ ነገሮች ሳይሆኑ በአጭር ጊዜ ውስጥ ራሳችንን ወደ ኖርማል ፖዚሽን ውስጥ ለመክተት የሚጠቅሙ ናቸው። ነገር ግን እንደኔ ቀደም ብዬ መጀመሪያ ላይ እንደነገርኳችሁ ትልቁ ነገር መንፈሳዊነት ነው። ማለት የሰው ልጅ ከጭንቀት የሚድንበት ትልቁ ነገር መንፈሳዊ መሆን ነው። እንደየ ሃይማኖታችን መጸለይ፣ መጾም፣ ለሰዎች ነገር ጥሩ ነገር ብናደርግ ፈጣሪ ከእንደዚህ አይነት ነገር ያወጣናል ብዬ አስባለሁ። በሌላ ጠቃሚ በሆነ ቪዲዮ እመለሳለሁ። በዛሬው ቪዲዮ ላይ ኮመንት ካላችሁ የራሳችሁ ተጨንቃችሁበት የተወጣችሁበት መንገድ ካለ፣ ሌሎች የምትመክሩት ነገር ካለ ከስር ጻፉልኝ። ሰብስክራይብ ማድረግ እንዳትረሱ። በሌላ ጠቃሚ ቪዲዮ እንገናኛለን። አመሰግናለሁ።